የአክራ ተነሳሽነት 7 የምዕራብ አፍሪካ ሀገሮች ከቡርኪና ፋሶ ኒጀር በኩል በሰሜኑ የድንበሮቻቸው አቅጣጫ እየጨመረ የመጣውን እስላማዊ ታጣቂዎች ጥቃት በጋራ ለመከላከል የፈጠሩት የደህንነት ማስጠበቂያ ትስስር ነው። ሽብርተኝነትን ለመዋጋት በከፍተኛ መሪዎች ደረጃ የመጀመሪያው በሆነው የአክራ ተነሳሽነት ጉባኤ ላይ ንግግር ያደረጉት የጋናው ፕሬዝዳንት ናና አኩፎ አዶ የጨመረ የመጣውን ሽብርተኝነት በጋራ ለመዋጋት ለአባል አገራት ተባብሮ መስራቱ አስፈላጊ መሆኑ መገኘቱን ተናግረዋል። West Africa continues to suffer from the effects of the scourge of terrorism and violent extremism. ምዕራብ አፍሪካ በአሸባሪነትና በአመጽኝነት እየተሰቃየች መሆኑን እንደቀጠለ ነው። ሽብርተኝነት በአካባቢው በፍጥነት እየተስፋፋ ነው። ዛሬ በአካባቢው በሚያደርጉት እንቅስቃሴ ስኬት አገኘን በሚል የተደፋፈሩት የአሸባሪ ቡድኖች አዳዲስ የሽብር እንቅስቃሴዎችን የሚያራምዱባቸውን ሌሎች አካባቢዎች እየፈለጉ ነው። ይህም ስኬታቸው ሽብርን ከሳህል ወደ ደቡብ አፍሪካ የባህር ዳርቻና ወደ ምዕራብ አፍሪካ እንዲሸጋገር አድርጓል። አክራ ኢኒሼቲቭ በሚል ተቋቋመው ይህቅድ ይህን ከሳህል እስከ ደቡብ አፍሪካ ባህር ዳርቻ ድረስ ያለውን የሽብርተኝነት እንቅስቃሴ መዛመት ለመግታት ነው። የጋናው መሪ አገሮቹ የራሳቸው ተነሳሽነት የሚኖራቸው ቢሆንም የውጭ አጋሮቻቸው እንዲረዷቸው ግን ያስፈልጋል ብለዋል። Our assessment points to the fact that support from members of the international community will be needed. የደረስንበት ግምገማ ከዓለም አቀፉ ማህበረሰብ አባላት ድጋፍ እንደሚያስፈልግ ይጠቁማል። ይሁን እንጂ በአገር አቀፍ ደረጃ ያለውን ኃላፊነታችንን ለመወጣት የምናደርገውን ጥረት የሚያከብሩ ዓለም አቀፍ አጋሮችን በማሳተፍ በራሳችን በኩል የሚፈለግብንን ከፍተኛውን ኃላፊነት ለመሸከም ባለን ቁርጠኝነት ጸንተናል። እንደ እንግሊዝ፣ ፈረንሳይና ጀርመን የመሳሰሉት ምዕራባውያን አገሮች ሰላም አስከባሪ ኃይሎቻቸውን ከማሊ ያወጡ ሲሆን በምዕራብ አፍሪካ የተበላሸውን የጸጥታ ሁኔታ የበለጠ ሊያባብሰው እንደሚችል ተገምቷል። የእንግሊዝ ጦር ኃይሎች ሚኒስትር ጄምስ ሂፒ በበኩላቸው እንግሊዝና ሌሎች የምዕራብ አገሮች ከምዕራብ አፍሪካ አገሮች ጋር ጽንፈኝነትና ሽብርተኝነትን በመዋጋት አጋር ሆነው መስራቱን የሚቀጥሉበት ሲሆን ችግሮቻቸውን እንዴት መፍታት እንዳለባቸው የማይነግሯቸው መሆኑን ገልጸዋል። I'm acutely aware that there is a security challenge. የደህንነት ፈተና መኖሩን ጠንቅቄ አውቃለሁ። የብሪታንያ ወታደራዊ ኃይሎች በአክራው ኢኒሼቲቭ ውስጥ ካሉት ከብዙዎቹ አገሮች ጋር ጥሩ ግንኙነት ስላላቸው እነሱንም ለመጠቀም ዝግጁ ነን። ይህ በምዕራብ አፍሪካ አካባቢ ያለ ችግር በመሆኑ መፍትሄ ለመስጠት መፈለጎ ትክክል ነው። ነገር ግን እዚያ ያለው አለመረጋጋትና የደህንነት ችግር በእኛ በአውሮፓም ላይ ከፍተኛ ተጽዕኖ ስላሳደረ እኛም በምንችለው መንገድ እርሶን ለመርዳት ዝግጁ መሆናችን ተገቢ ነው። በአክራ የደህንነት ፖሊሲ ምርምር ተቋም የዓለም አቀፍ ግንኙነትና በደህንነት ጉዳዮች የተካኑት አዳም ቦና ለአሜሪካ ድምፅ እንደተናገሩት መሪዎቹ ተራዎቹን ዜጎች እስካላሳተፉ ድረስ በምዕራብ አፍሪካ የሚደረገው የጸረ ሽብር እንቅስቃሴ ምንም ትርጉም አይኖረውም ይላሉ። We cannot just get up and end it. There has to be proper measures put in place. ዝም ብለን ተነስተን ልንጨርሰው አንችልም። ትክክለኞቹ እርምጃዎች መወሰድ አለባቸው። በመሪዎች በኩል ፈቃደኝነት ሊኖር ይገባል። ነገር ግን ዜጎች አንድ ነገር፣ አስፈጻሚዎች ደግሞ ሌላ ነገር ሲያደርጉ ከፍተኛ የግንኙነት ክፍተት ተፈጥሯል። ያለ ህዝብ ተሳትፎ ሽብርተኝነትን መዋጋት አትችልም። እናም እነሱ የሚያደርጉት ያንን አይደለም።